ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ እንግዲህ እንደምታውቁት ጾም ገብቷል። በኦርቶዶክስ እምነት ተከታዮች ዘንድ የገና ጾምን ዛሬ ጀምረናል። እንግዲህ መልካም ጾም ለሁላችንም በያለንበት አገራችንና ዓለማችንን ሰላም ያድርግልን፣ መልካም ነገር የምንሰማበት ያድርግልን፣ በጸሎታችን የምንተጋበት የሚያድርግልን ይህንን ጾማችንን። በድጋሚ መልካም ጾም እየተመኘሁላችሁ በዛሬው ቪዲዮ ደግሞ ቆንጆ አማራጭ ሊሆነን የሚችል የቀይ ወጥ አሰራር ይዤላችሁ የመጣሁት። እንደምታዩት መልኩም በጣም ያምራል። ሲበላም ደግሞ ከምነግራችሁ በላይ በጣም የሚጣፍጥ፣ በጣም ጤናማ፣ ገብቶ የማይከብድ በጣም ልዩ እና ቀላል አማራጭ ነው ብዬ ያሰብኩትን የማሽሩም ወይም የእንጉዳይ ልክ እንደ ምንቸት አድርገን የምንሰራው ነው። ምንቸት አብሽ እንግዲህ በስጋ መስራት ይቻላል፣ በዶሮ ስጋ መስራት ይቻላል፣ እንዲሁም በአሳ ስጋ መስራት ይቻላል። በጾም ወቅት ደግሞ እንዳንድ የቀይ ወጥ አማራጭ በእንጉዳይ ልትሰሩ ትችላላችሁ። እኔም ሞክሬው በራሴ በጣም ስለወደድኩት ነው ይዤላችሁ የመጣሁት እንጉዳይን። ከዚህ በፊት የሀበሻ ሬስቶራንቶች ውስጥ በጥብስ መልኩ ሞክሬ በልቼ አውቃለሁኝ። በጣም ነው የሚጣፍጠው። እንደዛም ፒዛ ላይም እንሞክረዋለን እንግዲህ አብዛኞቻችን። እኔ ብዙም ማሽሩም ያን ያህል አልነበርኩም፣ ግን ሳስበው ለምን ከስጋ ጋር የእንትኑ ቴክስቸሩ የመመሳሰል ነገር አለው እና ይሄ እንትን ነው አትክልት ነው። ስለዚህ ታዲያ ቆንጆ ለቬጋኖችም የሚሆን አሁን ደግሞ በጾም ወቅት ደግሞ እኛም ልንመገበው የምንችለው አይነት ነው ብዬ በማሰብ እንግዲህ ወደ ምንቸት ቀይሬዋለሁኝ። በእርግጠኝነት ሰርታችሁ እናንተም ትወዱታላችሁ ብዬ አስባለሁ። እንደዚህ አጣጥቤ አዘጋጀዋለሁኝ። እናንተም በደንብ ማጠብ ይኖርባችኋል። እንዳልኳችሁ ውስጡ ክፍልፋይ ነገሮች ስላሉት መታጠብ ይኖርበታል። ከዛ ውጭ ኦርጋኒክ ቢሆን ጥሩ ነው። ስትገዙ ፔስቲሳይድ ወይም እነዚህ የአረም መከላከያዎቹ ቀጥታ ላዩ ላይ ስለሆነ የሚረጩት ካልተ ኦርጋኒክ ካልሆነ ትንሽ እንትን ይላል እና ከዛ ውጭ ደግሞ በደንብ መታጠብም ይኖርበታል ብዬ አስባለሁ። ከዛ እንደምታዩት በደንብ ከትፌ አዘጋጀዋለሁ። በጣም ድቅቅ እስከሚል አይደለም ከትፈው፣ ትንሽ መለስ እስከሚል። እንደምታውቁት ምንቸት አብሽ በደንብ ተከትፏለን የምናዘጋጀው፣ እንደዛ አድርጌ ነው የማዘጋጀው። ለማንኛውም በደንብ ደቀቅ አድርጌ ከከተፍኩት በኋላ በማሽን አልፈጨውም፣ በጣም ሙትት ስለሚልብን ማለት ነው። በእጄን የከተፍኩት ዘይት መጥበሻ ላይ እናደርጋለን። እኔ መጀመሪያ መጥበስ ፈልጌያለሁ። እንግዲህ ስቴፑን እዚህ ጋር እንደምትፈልጉት ማስተካከል ትችላላችሁ። ከሽንኩርቱና ከበርበሬው ጋር አንድ ላይ መጥበስ ትችላላችሁ። እኔ ግን ጣዕሙ የኮረሪማና የነጭ ሽንኩርት ጣዕሙን እንዲህ ስለፈለግኩኝ ነው እንግዲህ እንደዛ እያደረግኩት ያለሁት። ምክንያቱም መሽሩም በራሱ ጣዕም ያለው ነገር አይደለም። ስለዚህ እኛንን የተለያዩ ቅመሞችን በመጨመር የራሱን የሚመስል ያንን ወጥ የሚመስል ጣዕም የምንሰጠው ጥብስም ሲሆን እኛንን ጣዕም የምንሰጠው። ስለዚህ አሁን እዚህ ጋር ትንሽ ኮረሪማና የተፈጨ ነጭ ሽንኩርትና ዝንጅብል ጨምሬ ትንሽ ደቂቃ ጠብሰዋለሁ። ትንሽ ውሃም የመጥፋት ነገር አይቼበታለሁኝ። ውሃውን እስከሚመጥልን ከነጭ ሽንኩርትና ከኮረሪማው ጋር ቆንጆ ጣዕም ይዞ በደንብ እንጠብሰዋለን ማለት ነው። እንደምታዩት እኔ ጠብሼ አዘጋጅቼዋለሁኝ። አሁን ሌሎች ነገሮቻችንም መጨመር እንችላለን። በደንብ እንደዚህ ውሃውን በደንብ መምጠጡን እርግጠኛ ነን ማለት ነው። የእናንተ ውሃ ላይኖረው ይችላል። እንዳጋጣሚ ሆኖ ነው እኔም ውሃ ያየሁበት። ግን በደንብ ውሃ ካለው እንደዚህ በደንብ ጠበስ ጠበስ ማድረጉ ጥሩ ነው ብዬ አስባለሁኝ። ከዛ ያው ቀይ ሽንኩርታችንን የምንጨምረው እንደምታዩት እኔ በጀመርኩት መጥበሻ ለመጨረስ ነበር አላማዬ፣ ግን አልተሳካም። ወደ ተለቅ ወዳለ መጥበሻ ቀይሬዋለሁኝ። የግምት ችግር አለብኝ መሰለኝ፣ የእቃ መገመት ችግር። ለማንኛውም መጥበሻዬን ቀይር ያለሁኝ በተለቅ ባለ አድርጌዋለሁ። ቀይ ሽንኩርቴን ጨምሬ በደንብ እናቁላለዋለን። ከፈለጋችሁ እዚህ ጋር የእንጉዳያችሁን ወይ የመሽሩማችሁን ሳይዝ ወይም መጠኑ ትንሽ ከፍ ከፍ ማድረግ ትችላላችሁ። ከዚህ ግን ከደቀቀ ሙትት ይልባችሁና ስጎ ሊሆን ይችላል። ስለዚህ በዛ መጠን እናስተካክለዋለን። ከዛ ትንሽ ቀይ ሽንኩርታችን ከተጠበሰ በኋላ በርበሬ ነው የምንጨምረው። በርበሬያችንን ያው እንደምንፈልገው መጠን እናስተካክለዋለን። ያው ቀይ ወጥ ከሆነ ግን ኮስተር ሲል ቆንጆ አይደለ? እንደዛ አድርጌ ነው የሚጨመርኩት። ከሽንኩርታችን ጋር በደንብ ጠበስ ጠበስ እናደርገዋለን። ይሄንን ቀይ ወጥ በእርግጠኝነት ከሞከራችሁት ጤናማነቱ በራሱ ሁሌ እንድትሰሩት ነው የሚያደርጋችሁና ሰርታችሁ እንድትሞክሩት እኔም አበረታታችኋለሁ። ከዛ እንደዚህ በደንብ ጥብስ እናደርገዋለን። ቀይ በርበሬያችን ያው ቀይ ወጥ ስለሆነ በደንብ መጠበስ ይኖርበታል። በኋላ ላይ
የማቃጠል ስሜት እንዳይኖረው ማለት ነው። ለተወሰነ ደቂቃ በርበሬ እንደዚህ ጠብሼ ከጨረስኩኝ እንደምታዩት እርድ ነው የምጨምርበት። እርዱን አለመጨመር ትችላላችሁ። አንዳንድ ሰው አይጨምርም። እኔ ግን ቀይ ነገር ስሰራ ትንሽ እርድ መጨመር ደስ ይለኛል። በኋላ ላይ ከለሩ የእርዱና የበርበሬው በጣም በርበሬ በዛ አድርገን እርድ ትንሽ ስንጨምር ቆንጆ መልክ ይሰጠዋል ብዬ ስለማስብ ከዚህም በፊት ደግሞ ስለምጠቀምበት እንደዛ ነው የማደርገው። ትንሽ እርዱን ካቁላላን በኋላ እዚህ ጋር ጥቁር ቅመም ነው የጨመርኩት፣ የወጥ ጥቁር ቅመም ማለት ነው። እናቴ ናት ያዘጋጀችልኝ፣ ከሀገር ቤት ይዤ የመጣሁት ነው። እሱን ትንሽ ጨመር አደርግና ጠበስ ጠበስ እናደርገዋለን። በጣም ቆንጆ ነው። እንግዲህ ለቀይ ወጥ ጥቁር ቅመም ያጣፍጥልናል። እሱን ጨምረን ትንሽ ከጠበስ ነው በኋላ እኔ ቲማቲም እጠቀማለሁኝ። በጣም ትንሽ ቲማቲም ነው እንግዲህ እንዳያችሁት፣ የተፈጨ ቲማቲም፣ የቆርቆሮንም ቲማቲም መጠቀም እንችላለን። ከናካቴው ደግሞ ቲማቲሙን አለመጨመርም እንችላለን። በብዛት ቀይ ወጥ ላይ ቲማቲም አይጨመርም፣ ግን ለስለስ ያለ ቆንጆ የሚጣፍጥ ለማድረግ ያህል ያንን የተጠቀምኩት። ቲማቲማችን እንደምታዩት ከበርበሬው ጋር በደንብ መጠበስ ይኖርበታል። ማርማሬ ማለት ነገር እንዳይኖረው ማለት ነው። ብዙም ስላልሆነ በእርግጥ አይልም። እሱን እያቁላለን ከላይ የማደርጋቸውን ድንቾች አዘጋጃለሁ። ድንቾቻችሁ የምትፈልጉትን ከፈለጋችሁ እንደኔ መጥበስ፣ ከፈለጋችሁ ደግሞ በቅቅል ብቻ ማድረግም ትችላላችሁ። ከላይ ለማሳመሪያ ያህል ነው። ትንሽ ጨውና ዘይት አድርጌ እኔ በኤር ፍራየር ነው ትንሽ ሞቅ ሞቅ የማደርገው። እነዚህ ትንሾቹን ቤቢ ፖቴቶ የሚባሉትን የተጠቀምኩት። እናንተ ደግሞ ያላችሁ ያኛውንም ትልልቁን ድንች በትንንሹ እንደዚህ ቆራርጠን ከፈለጋችሁ ጠበስ ጠበስ አርጋችሁ፣ ካልሆነም ደግሞ ቀቀል አርጋችሁት መጠቀም እንችላለን ማለት ነው። እኔ በኤር ፍራየር ቢያንስ ለ15 ደቂቃ አስገባዋለሁኝ ቲማቲሙ በደንብ ከቁሌቱ ጋር እስከሚዋሃድልን። ስለዚህ አሁን ቲማቲማችን ቁሌታችን በደንብ ተቁላልቶልናል። እዛ ጋር እንደምታዩት ውሃ ጥጃለሁኝ ለመከለሻ እንዲመቸኝ ማለት ነው። በሞቀ ውሃ ወይም በፈላ ውሃ ብንከልሰው ቆንጆ ነው ብዬ አስባለሁ። ከዛ እንደዚህ ተጠብሶልናል። ውሃችንን እንደ ሽንኩርታችን፣ እንደ ማሹማችን ወይም ደንጉዳያችን መጠን ውሃችንን እያየን እንከልሰዋለን። ይኸው እንደምታዩት በጣም መልኩ ራሱ እዚህ ጋር ገና ተሰርቶ ሳያልቅ በጣም የሚያምር በጣም የሚጣፍጥ አይነት እንደሆነ ያስታውቃል። ቆንጆ አድርገን እንደዚህ ጠበስ ጠበስ እናደርገዋለን። በደንብ ውሃውን መጦ ቅባቱ በደንብ ከላይ እስከሚወጣ ድረስ መንተክተክ ይኖርበታል። ያው እንደምታውቁት እንደዛ ሲሆን ነው እንግዲህ መብሰሉንና ውሃውን መምጠጡ በኋላ ላይ ከእንጀራ ስር ምንም አይነት ውሃ ማቅረር እንዳይኖረው ማለት ነው። መለስ ባለ እሳት ላይ ለተወሰነች ደቂቃ እያየ ነው እንትንላለን፣ እናበስለዋለን። ሌሎች ነገሮቻችን እነዚህን ይሄን እስከሚበስል ከጎን ሳይድ የሚሆኑን ነገሮች ድብ ምስር፣ ለምሳሌ እኔ የሰራሁት ድብ ምስርና ሰላጣ በዚህ ደቂቃ ቶሎ ቶሎ አድርገን ማዘጋጀት እንችላለን። ይኸው እንደምታዩት ከላይ በደንብ ቅባቱን ተፍቶልናል። ቆንጆ ሆኖ በጣም በሚያምር ሁኔታ ነው የደረሰው። ጨውና ኮረሪማ ብቻ ነው የተጠቀምኩት። እናንተ ሌሎች ቅመሞችም እንደ መከለሻ መጠቀም ትችላላችሁ። እኔ ኮረሪማ ትንሽ እና ጨው ትንሽ አድርጌበታለሁኝ። ከምነግራችሁ በላይ እዚህ ጋር ራሱ ሽታ በጣም ቆንጆ ነው። ጨውን ለመቅመስ እኔም ቀምሼው በጣም ነበር የሚጣፍጠው። በጣም ከመውጣቱ በፊት የሚጣፍጥ ምግብ ማለት ይሄ አይደል ታዲያ? በጣም ጤናማ አማራጭ የሆነ እንትን ነው ምግብ፣ ቀይ ወጥ ነው። ስለዚህ እንደዚህ ቆንጆ አድርገን አድርሰን ለቤተሰቦቻችን ለራሳችንም አዘጋጅተን ማቅረብ እንችላለን። ድንቻችን ቅድም ያስገባ ነው ድንቻችንም ደርሶልን ወጥቷል። እሱን ቀዝቀዝ አድርጌዋለሁ ለማቅረብ። እኔ እንደዚህ ትንሽ ሞቅ ባለች ጣባ ላይ ነው ያቀረብኳት። አማራጭ ስለሆነ ደስ ይላል። ከሌሎች ነገሮች ጋር ስናቀርበው መሀል ላይ አድርገን በጣም ቆንጆ ደስ የሚል እንትን ነው፣ አሰራር ነው። ሞክሩት። እንደ ሌሎች አሁን ምስር፣ ድፍ ምስር ሲሰለች፣ አተርክክ ሲሰለች፣ ይሄ ቆንጆ አማራጭ ነው ብዬ አስባለሁ። ያው ድንቾቻችን በዚህ መልኩ ደርሰውልናል። እናንተም እንደዚህ አድርጋችሁ ሞክራችሁት ለራሳችሁ ለቤተሰቦቻችሁ ትጠቀማላችሁ ብዬ አስባለሁኝ። ቪዲዮን አይታችሁ ከወደዳችሁት ጥሩ ነው፣ ጤናማ ነው፣ ይጠቅማል ለሌሎችም ካላችሁ ሼር አድርጉ። ሼር ከማድረጋችሁም በላይ ላይክ ስታደርጉ ዩቲዩብ በራሱ ለሌሎች ሰዎች ሼር ያደርግልናል እና
ላይክ ማድረግ አትርሱ። ቻናሎችን ማበረታታት የምትችሉት ላይክ በማድረግ ስለሆነ ማለት ነው። ስለ ጊዜያችሁ ከልብ አመሰግናለሁ። በያላችሁበት መልካም ቀን፣ መልካም የጾም ወቅቶችን እመኝላችኋለሁ። ከልቤ አመሰግናችኋለሁ።